ሰላም ጤና ይስጥልን የተወደዳችሁና የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጪ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬው ፕሮግራማችን ላይ አካተናል። እናንተም ሐሳብ አስተያየታችሁን ኮሜንት ቦክስ ላይ ያሳፈራችሁልን ከኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። መረጃዎቹን ወደ እናንተ ያደረስኩም ቆየው እኔ ፎአድ ባህሩ ከሌሎች ባልደረቦቼ ጋር በጋራ በመሆን ነው። ለቻናላችን አዲስ ከሆናችሁ ሰብስክራይብ ማድረጋችሁን አትርሱ። ቪዲዮአችንንም ላይክ እያደረጋችሁ እንድታበረታቱን፣ ለወዳጅ ዘመድ ሼር እያደረጋችሁ እንድታበረቱን በአክብሮት እንጋብዛለን። በዛሬው ፕሮግራማችን በርከት ያሉ መረጃዎችን ነው ይዘን የመጣነው። ዛሬ ሌሊት ላይ እንግዲህ የዝውውር መስኮቱ በይፋ ይጠናቀቃል። ይህንንም ተከትሎ የተሰሙ የዝውውር ዜናዎችን በስፋት ይዘናል። ዛሬ ቀኑን ሙሉ የሚሰሙ መረጃዎችን ደግሞ በምሽቱ የዜና ፕሮግራማችን ላይ ዳግም ተመልሰን ተገናኝተን የምንነግራችሁ ነው የሚሆነው። ትላንትና ምሽት የአውሮፓ ታላላቅ ሊጎችም ጨዋታዎች ቀጥለው ተደርገዋል። በእንግሊዝ ፕሪሚየር ሊግም በርከት ያሉ ጨዋታዎች ተደርገዋል። ስለ እነሱ ውጤቶች እንገልጽላችኋለን። ዛሬም የሚደረግ ጨዋታ አለ። በኪንግ ፓወር ስቴዲየም ሌስተር ሲቲ ከማንቸስተር ዩናይትድ ጋር የሚያደርጉት ጨዋታ ዛሬ ከሚደረገው ጨዋታ በጉጉት የሚጠበቀው ነው። እሱ ላይ ደግሞ የውጤት ግምታችሁን ኮሜንት ቦክስ ላይ ልታጋሩን ትችላላችሁ። እኛ ግን በርከት ያሉ መረጃዎች ወደ እናንተ እናደርሳለን። አብራችሁኝ እንድትቆዩ የአክብሮት ግብዣዬ ነው። ከሀገር ውስጥ መረጃችን ስንጀምር ዋሊያዎቹ አዲስ አበባ ገብተው ወደ ሩዋንዳ ያቀናሉ ተብሏል። ወሳኝ ጨዋታቸውን በዚህ ሳምንት መጨረሻ የሚያደርጉት ዋሊያዎቹ በአዲስ አበባ በኩል ወደ ሩዋንዳ እንደሚያቀኑ ታውቋል። በአልጄሪያ አስተናጋጅነት በሚካሄደው የአፍሪካ ሀገራት ሻምፒዮንሺፕ ወይም ቻን ውድድር ላይ ለመሳተፍ የመጨረሻ ዙር ማጣሪያ ጨዋታውን ወደ ታንዛኒያ ተጉዘው ከሩዋንዳ ጋር ያከናወኑት ዋሊያዎቹ የመጀመሪያ ጨዋታቸውን ያለ ጎል ማጠናቀቃቸው ይታወሳል። ለመልሱ ጨዋታ በቀናት እንግዲህ ዝግጅቱን በዛው ታንዛኒያ ሲያደርግ የቆየው ብሔራዊ ቡድናችን በትላንትና ሁለት የመጨረሻ ልምምዱን በማጠናቀቅ ከታንዛኒያ እኩል ሌሊት ላይ በመነሳት አጥቢያ ላይ ወደ አዲስ አበባ እንደሚገባ እየታወቀ ይገኛል። በመዲናችን ብዙም ቆይታ የማያደርጉት ዋሊያዎቹ በኮኔክሽን ፍላይት ወደ ሩዋንዳ እንደሚያቀኑ ሲታወቅ እግረ መንገዳቸውንም ለክለባቸው ቅዱስ ጊዮርጊስ የአቋም መፈተሻ ጨዋታ ለማድረግ ወደ አዲስ አበባ የመጡትን ምኞት ደበበ፣ ረመዳን የሱፍ፣ ቸርነት ጉግሳ፣ ሱለይማን ሐሚድ፣ ጋቶች ፓኖም እና ሄኖክ አዱኛን ዳግም ወደ ቡድኑ እንደሚቀላቀሉ ነው እየተነገረ የሚገኘው። የኢትዮጵያ ብሔራዊ ቡድን የፊታችን እሁድ ወሳኙን የመልስ ጨዋታ የሚያደርግ ሲሆን ድል ከቀናው ከአልጄሪያ ለሚዘጋጀው የቻን አፍሪካ ዋንጫም እንደሚያልፉ የሚያረጋግጡ ይሆናል። ትላንትና ምሽት በተወዳጆቹ የአውሮፓ ሊጎች የተለያዩ ጨዋታዎች ተደርገዋል። በተወዳጁ የእንግሊዝ ፕሪሚየር ሊግ አምስተኛ ሳምንት ጨዋታዎች በርከት ያሉ ጨዋታዎች ነው ትላንትና ምሽት የተደረጉት። መድፈኞቹና ማንቸስተር ሲቲዎች ድል ቀንቷቸዋል። ሊቨርፑልም የኋላ ኋላ ማሸነፍ ችሏል። መድፈኞቹ ያለመሸነፍ ጉዞአቸውን ሲያስቆጥሩ በጋብርኤል ሄሱስና ጋብርኤል ማርቲኔሊ ግቦች አስተን ቪላን 2-1 በሆነ ውጤት ማሸነፍ ችለዋል። 11 አሰልጣኞች ናቸው በአንድ እንግሊዝ ፕሪሚየር ሊግ ሲዝን የመጀመሪያ አምስት ጨዋታዎችን ማሸነፍ የቻሉት ኬቨን ኪገን፣ ካርሎ አንቸሎቲ፣ ሰር አሌክስ ፈርጉሰን፣ አርሰን ቬንገር፣ አላን ኩርቤሽሊ፣ ሆዜ ሞሪኒዮ፣ ማኑኤል ፔሌግሪኒ፣ ፔፕ ጋርዲዮላ፣ ማውሪዚዮ ሳሪ፣ ጀርገን ክሎፕ በመቀጠል ሚኬል አርቴታ ሌላኛው አሰልጣን መሆን ችለዋል። ሲቲዝኖቹ በተጋጣሚያቸው ላይ ኖቲንግሃም ፎረስት ላይ በርከት ያሉ ጎሎችን ማስቆጠር ችለዋል። 6 ጎሎችን አስቆጠረ ነው ትላንትና ማሸነፍ የቻሉት። ኤርሊንግ ብራውት ሃላንድ ትላንትና ሃትሪክ መስራት ችሏል። ጁሊያን አልቫሬዝ 2 ጎሎችን ሲያስቆጥር፣ ጃው ካንሴሎ ደግሞ ቀሪዋን 1 ጎል አስቆጥሯል። ጁሊያን አልቫሬዝ በፕሪሚየር ሊጉ የመጀመሪያ ግቡን ነው ትላንትና ማስቆጠር የቻለው። ፊል ፎደን በጨዋታው ለኤርሊንግ ሃላንድ ላስቆጠራቸው 3 ጎሎች ሁለቱን ለግብ የሚሆኑ ኳሶችን አመቻችቶ ማቀበል ችሏል። በቀጣይ የሊጉ መርሃ ግብር አርሰናል ከማንቸስተር ዩናይትድ በኦልትራፎርድ እንዲሁም አስተን ቪላ ደግሞ ከማንቸስተር ሲቲ ጋር ጨዋታቸውን የሚያደርግ ይሆናል። መድፈኞቹ ሊጉን በ15 ነጥቦች ሲመሩ፣ ሲቲዎች በ13 ነጥብ ተከትለው ሁለተኛ ደረጃ ላይ ተቀምጠዋል። ሊቨርፑልም ትላንትና አሸንፈዋል። 2-1 በሆነ ውጤት ነው ኒውካስልን ማሸነፍ የቻለው። ትላንትና አዲሱ ፈራሚ የኒውካስሉ ተጫዋች አሌክዛንደር አይዛክ ግብ ማስቆጠር ችሏል። ሮቤርቶ ፊርሚኖ እና ካርቫልሆ ናቸው ለሊቨርፑል ግቦቹን ያስቆጠሩት። በተለይም ካርቫልሆ 98ኛው ደቂቃ ላይ ነው የማሸነፊያውን ጎል ማስቆጠር የቻለው። ዌስትሃም እና ቶትንሃም 1-1 በሆነ ውጤት ጨዋታቸውን አጠናቀዋል። ኬህረር ለቶትንሃም በራሱ ጎል ላይ የዌስትሃሙ ተጫዋች ማስቆጠር ሲችል፣ ሱሼክ ነው የዌስትሃምን ያቻናት ጎል ማስቆጠር የቻለው። በጣሊያን ሴሪኤም ትላንትና ጨዋታ ተደርጓል። ዩቬንቱስ ድል ሲቀናው ናፖሊ ነጥብ ጥሏል። በጣሊያን ሴሪኤ አራተኛ ሳምንት ጨዋታ ዩቬንቱስ በሜዳው አሊያንዝ ስቴዲየም ስፔዚያን አስተናግዶ ጨዋታውን 2-0 በሆነ ውጤት ማሸነፍ ችሏል። ለአሮጊቷ ግቦቹን ለማደኛው ኮከብ ወጣት
ዱሳን ቭላሆቪች በቅጣት ምትና በያዝነው የክረምት የዝውውር መስኮት ከማርሴይ በውሰት ቱሪን የደረሰው አርካዲያዝ ሚልክ ማስቆጠር ችሏል። ቭላሆቪች በሳምንቱ መጨረሻ በተመሳሳይ በቅጣት ምት ሮማ ላይም ጎል ማስቆጠሩ አይዘነጋም። ይህንንም ተከትሎ ዩቬንቱሶች በ8.4 ደረጃ ላይ ሲቀመጡ፣ ስፔዚያዎች ደግሞ በ4.13 ደረጃ ላይ ተቀምጠዋል። በሌላ የሴሪኤው መርሃ ግብር ናፖሊ በሜዳው ሳን ፓውሎ ሊቼን አስተናግዶ ጨዋታውን አንዳቻ በሆነ ውጤት አጠናቋል። ለናፖሊ ኤልማስ ሲያስቆጠር፣ ለሊቼ ደግሞ ኮሎምቦ ማስቆጠር የቻለ ተጫዋች ነው። ኮሎምቦ ግብ ከማስቆጠሩ በፊት ፍጹም ቅጣት ምት አግኝቶ የነበረ ቢሆንም ሳይጠቀምበት ቀርቷል። በዚህም መሰረት ናፖሊዎች ከዩቬንቱስ ጋር በተመሳሳይ 8 ይዘው በጎል ክፍያ በመብለጥ 3 ደረጃ ላይ ሲቀመጡ፣ ሊቼዎች በበኩላቸው በ2.15 ደረጃ ላይ ተቀምጠዋል። በፍሬንች ሊግ ዋንም ትላንትና ጨዋታ ተደርጓል። ቱሉዝ ከፓሪስ ሳን ዠርሜን ጋር ጨዋታውን አድርጎ በፓሪስ ሳን ዠርሜን 3-0 አሸናፊነት ተጠናቋል። ኔይማር፣ ኤምባፔ እና ዮሐን በርናንት ናቸው ግቦቹን ማስቆጠር የቻሉት። በተወዳጁ የእንግሊዝ ፕሪምየር ሊግ 5ኛ ሳምንት ጨዋታ ዛሬም ቀጥሎ ይደረጋል። ዛሬ በኪንግ ፓወር ስቴዲየም ሌስተር ሲቲ ከማንቸስተር ዩናይትድ ጋር በሚያደርጉት ጨዋታ የ5ኛ ሳምንት የእንግሊዝ ፕሪምየር ሊግ ጨዋታዎች ይጠናቀቃሉ። ዛሬ ምሽት 4 ላይ ነው ይህ ጨዋታ የሚደረገው። ሌስተር ሲቲ ከማንቸስተር ዩናይትድ ጋር በኪንግ ፓወር ዛሬ ጨዋታቸውን ያደርጋሉ። በጣሊያን ሴሪኤም ጨዋታዎች ይደረጋሉ። አታላንታ ከቶሪኖ፣ ቦሎኛ ከሳላረንቲና ጋር እንግዲህ ዛሬ የሚደረጉ የጣሊያን ሴሪኤ ጨዋታዎች ናቸው። ከዛሬው ጨዋታ ጋር አያይዘው ትላንትና እንግዲህ ጋዜጣዊ መግለጫዎችን ሰጥተዋል የሁለቱም ቡድኖች አሰልጣኞች። ሊንደሎፍ ተመልሷል። አንቶኒ ማርሲያል ግን ከዛሬው ጨዋታ ውጪ እንደሆነ ነው የተነገረ የሚገኘው። ኤሪክ ቴንሃግ ዛሬ ምሽት በኪንግ ፓወር ስቴዲየም ከሌስተር ሲቲ ጋር ላለባቸው ጨዋታ ጋዜጣዊ መግለጫ ሰጥተዋል። በመግለጫቸውም ወቅታዊ የቡድናቸውን የጉዳት ሁኔታ ገልጸዋል። ስዊድናዊው የ28 ዓመት የመሃል ተከላካይ ተጫዋች ቪክተር ሊንደሎፍ ካጋጠመው ጉዳት በማገገም ወደ ልምምድ ተመልሷል። ነገር ግን አንቶኒ ማርሲያል እንዲሁም ደግሞ ከጨዋታው ውጪ መሆኑን የማንቸስተር ዩናይትድ አሰልጣኝ ኤሪክ ቴንሃግ አረጋግጠዋል። ቴንሃግ ስለ አዲሱ ፈራሚ አንቶኒም ተጠይቀው ነበር። አንቶኒ መጀመሪያ እሱን ማስፈረም አለብን፣ በእርግጥ በሁለቱ ክለቦች መካከል ስምምነት ተደርሷል፣ ነገር ግን የወረቀት ስራዎቹ ገና አልተጠናቀቁም፣ ስለሆነም በጥልቀት መናገር አልችልም ብለዋል። በዝውውር መስኮቱ ሌሎች ተጫዋቾችን እንደሚያስፈርሙ ተጠይቀው ነበር። እኔ እንደማስበው ለዚህ የዝውውር መስኮት የመጨረሻው ዝውውር ይመስለኛል የአንቶኒና የዱብራቭካ ዝውውር። ነገር ግን ጥሩ እድል ሲኖር አንድ ትልቅ ክለብ ሁሌም ንቁ መሆን አለበት ሲል ሀሳቡን ሰጥቷል ለኤሪክ ቴንሃግ። ኤሪክ ቴንሃግ እንግዲህ ሁለት ተጫዋቾችን በተለይም በቀይ መስመር ተከላካይና በመሀል ሜዳ ቦታ ላይ የሚጫወት ተጫዋች ለማስፈረም ጥያቄ አቅርበው ቦርዱ ግን ውድቅ እንዳደረገባቸው ነው የተነገረ የሚገኘው። ሮጀርስም ሀሳባቸውን ሰጥተዋል። ኤሪክ ቴንሃግ ፍልስፍናውን ለማስቀጠል ጊዜ ይፈልጋል ሲል ብሬንደን ሮጀርስ ተናግረዋል። ከዛሬው የኪንግ ፓወር ጨዋታ ቀደም ብሎ የሌስተር ሲቲ አሰልጣኝ ብሬንደን ሮጀርስ ስለ ቴንሃግ በሰጡት አስተያየት ቴንሃግ ከሀገሩና ከሊጉ ጋር እየተላመደ ነው። ከመጣበት ሊግ ጋር ፍጥነቱና ጥንካሬ የተለያየ እንደሚሆን በፍጥነት ይረዳል። የሚፈልጋቸውን ተጫዋቾች ለማምጣትና ፍልስፍናውን ለማስቀጠል ጊዜ ይፈልጋል ሲል ሮጀርስ ተናግረዋል። ሲያክልም በእርግጥ በዘመናዊ ጨዋታ ይህ አስቸጋሪ ሊሆን ይችላል፣ ነገር ግን በጣም ጥሩ ስራ እንደሚሰራ እርግጠኛ ነኝ ሲሉ ነው ሀሳባቸውን እየሰጡት። ቸልሲ በይፋ ተጫዋች አስፈርሟል። የለንደኑ ክለብ ቸልሲ የሌስተር ሲቲውን ተጫዋች ወስሊ ፎፎናን በ7 ዓመት የኮንትራት ውል ማስፈረማቸውን ትላንትና ይፋ አድርገዋል። የ21 ዓመቱ ወስሊ ፎፎና ቼልሲን ሲቀላቀል 6ኛው የክረምቱ የዝውውር መስኮት ፈራሚ እንደሆነ ነው እየተገለጸው። ቼልሲዎች እንግዲህ ከዚህ ቀደም በርከት ያሉ ተጫዋቾችን ማስፈረማቸው የሚታወስ ነው። በዘንድሮ የዝውውር መስኮት የብራይተኑን ማርክ ኮሬላ፣ የናፖሊዮን ካሊዶ ኩሉባሊን፣ የማንቸስተር ሲቲውን ራሂም ስተርሊንግን ጨምሮ ሌሎች 6 ተጫዋቾችን ማስፈረም ችለዋል። ወስሊ ፎፎና ሀሳቡን ሲሰጥ ወደዚህ የመጣሁት ለማሸነፍ ነው ብለዋል። ወስሊ ፎፎና በዚህ በቸልሲ ቤት የ7 ዓመት ኮንትራት የተፈራረመ ሲሆን እስከ 2029 ድረስ በሰማያዊዎቹ ቤትም ይቆያል። ከዝውውሩ መጠናቀቅ በኋላ ፎፎና ሲናገር ሁለቱ የመጨረሻ ቀናት ለእኔ ትልቅ ቀናት ነበሩ፣ እናም በጣም ደስተኛ ነበርኩኝ። ዛሬ ጠዋት ከቡርኑ ጋር ልምምድ ሰርቻለሁ፣ እናም ለእኔ ህልም ነው ብሏል። ለደጋፊዎችና ለክለቡ ጨዋታዎችን ስለምጫወት በጣም ተደስቻለሁ። እዚህ ነኝ፣ ዋንጫዎችን ማሸነፍ እፈልጋለሁ። ቻምፒየንስ ሊግ፣ ፕሪሚየር ሊግ፣ ኤፍ ኤ ካፕ፣ ካራባው ካፕ፣ ሁሉንም ነገር ማሳካት እፈልጋለሁ ብሏል። ወደዚህ የመጣሁት ለማሸነፍ ነው። ክለቡም የተገነባው ዋንጫዎችን ለማሸነፍ ነው። ስለዚህ እኔ በዚህ የመጣሁት ይህንን ለማስቀጠል ነው ሲል ሀሳቡን ሰጥቷል። አርሰናል እንዲሁም ደግሞ ሌሎች የእንግሊዝ ፕሪሚየር ሊግ ክለቦች ሰሞኑን እንግዲህ ከአንድ ስም ጋር ተያይዞ እየተነሱ ይገኛሉ። ተጫዋቹ ማይካኤሎ ሙድሪክ የሚባል ተጫዋች ነው። ይህ ተጫዋች የት ያርፋል የሚለው እንግዲህ እስካሁን ድረስ አልተወሰነም። ዩክሬናዊው የ21 ዓመት የመስመር ተጫዋች ማይካኤሎ ሙድሪክ በፕሪሚየር ሊጉ ክለቦች በጥብቅ መፈለ
መፈላለጉን ቀጥሏል። ብሬንትፎርድ ተጫዋቹን ለማስፈረም ዘግይቶም ወደ ፍክክሩ ሲገቡ 30 ሚሊዮን ዩሮ ለመክፈል ፍቃደኛ መሆናቸው ተገልጿል። ሆኖም ግን ዝውውሩ ስኬታማ የመሆኑ ነገር አጠራጣሪ ሲሆን አሁን ላይ ሁለቱ አካላት በንግግር ላይ እንደሚገኙ ነው እየተነገረ የሚገኘው። ሙካይሎ ሙድሪክ እንግዲህ በፕሪሚየር ሊጉ ክለብ አርሰናል በጥብቅ የሚፈለግ አይነት ተጫዋች እየሆነ መጥቷል። መድፈኞቹ አሁን ላይ በመሃል ክፍሉ ቶማስ ፓርቴና ሞሐመድ ኤልኔኒ ጉዳት ማጋጠማቸው የሚታወስ ነው። ይህንን ተከትሎ እንግዲህ ሌሎች አማካይ ስፍራ ተጫዋቾችን ያስፈርማሉ ተብሎ ተጠብቋል። ዩክሬናዊ ሙካይሎ ሙድሪክ ማን ነው የሚለውን ነገር ለመመልከት ያክል ከቅርብ ጊዜያት ወዲህ ከአንድ ዩክሬናዊ ተጫዋች ጋር አርሰናል ስሙ እየተያዘ እንደሆነ እንዲሁም አርሰናሎች የተጫዋቹ ፈላጊ እንደሆኑም የተለያዩ የመረጃ አውታሮች እያስነበቡ ይገኛሉ። አብዛኛው የእግር ኳስ ቤተሰብ ይህንን ስም ከጥቂት ቀናት በፊት ነው የሰማው። ለዚህም እንግዲህ ዛሬ ስለ ልጁ ትንሽ መረጃዎችን ልስጣችሁ። ሙሉ ስሙ ሙካይሎ ሙድሪክ ይባላል። እድሜው 21 ዓመቱ ነው። ዜግነቱ ደግሞ ዩክሬናዊ ነው። ቁመቱ 1.75 ሜትር ነው። ተጫዋቹ በዩክሬን ፕሪሚየራ ሊጋ በሻካታር ዶኔስክ ክለብ ነው የሚጫወተው። ይህንን ክለብ አብዛኞቻችን በአውሮፓ ቻምፒየንስ ሊግ ሲጫወት እናውቀዋለን። ሙካይሎ ሙድሪክ በተፈጥሮ ቦታው ሌፍት ዊንገር ወይም ደግሞ የግራ መስመር አጥቂ ነው። በቀይ መስመርም የመጫወት ልዩ ችሎታ አለው። በሻካታር ዶኔስክ በሁለቱም ቦታዎች በመቀየር ይጫወታል። ሙካይሎ ሙድሪክ እንግዲህ በእግር ኳስ ሕይወቱ 61 ጨዋታዎችን አድርጎ 2 ጎሎችን እንዲሁም 12 አሲስቶችን ማድረግ ችሏል። ሙድሪክ ለሻካታር ዶኔስክ ባደረጋቸው ጨዋታዎች ያሉት ቁጥራዊ መረጃዎችን ለመግለጽ ያክል 28 ጨዋታዎችን አድርጎ 2 ጎሎችን አስቆጥሮ 10 አሲስቶችን ማድረግ ችሏል። በሌፍት ዊንግ ቦታ ላይ 48 ጨዋታዎችን አድርጎ 2 ጎል አስቆጥሮ 12 አሲስት አድርጓል። በራይት ዊንግ ደግሞ 8 ጨዋታዎችን አድርጎ ምንም ጎልም ምንም አሲስትም ማድረግ አልቻለም። አታኪንግ ሚድፊልደር ሆኖ ደግሞ 1 ጨዋታዎችን ተጫውተዋል። 21 ዓመቱ ነው። ከኳስ ጋር ያለው ችሎታም ድንቅ እንደሆነ ነው እየተነገረ የሚገኘው። በጣም ታለንትድ የሆነ ተጫዋች ነው፣ እንዲሁም ፈጣንም ነው። የተጫዋቹ የዝውውር ሂሳብና ተጫዋቹ ወደ አርሰናል መግባት መፈለጉን ተከትሎ ምናልባትም በመጨረሻው ሰዓት ኤምሬትስ እንደሚደርስ ብዙዎች እየገመቱ የሚገኙ ተጫዋች ነው። ሌላኛው በዝውውር መስኮቱ በርካታ ጊዜ እንግዲህ ስሙ የሚያያዘው ክሪስቲያኖ ሮናልዶ እስካሁን ድረስ እንግዲህ እልባት ያላገኘ ጉዳይ ሆኗል። አሁን ላይ ግን ከመልቀቅ ይልቅ እዛው ሊቆይ ይችላል እየተባለ ይገኛል። ሮናልዶ ከመልቀቅ ይልቅ ለመቆየት ተቃርቧል። አሁን ላይ እንደተሰሙ እንዳሉት መረጃዎች ከሆነ ክሪስቲያኖ ሮናልዶ በማንቸስተር ዩናይትድ ቤት ይህንን የውድድር ዓመት ለመቆየት እንደወሰነና በዩሮፓ ሊጉም ለመጫወት እንደተገደደ ተገልጿል። ከካሪንግተን የተሰሙ ምንጮች እንደገለጹት ከሆነ ባለፉት ቀናቶች ሮናልዶ እንደሚቆይ በማመኑ በካሪንግተን የልምምድ ማዕከል ጥሩ የሚባል የጸባይ መሻሻል እንዳሳየ ተነግሯል። ክሪስቲያኖ ሮናልዶ አሁን ላይ በማንቸስተር ዩናይትድ መቆየትና በዩሮፓ ሊግ መጫወትን መቀበል ይኖርበታል። አንዳንዶች በማንቸስተር ዩናይትድ ልምምድ ውስጥ ባለው ተነሳሽነት ላይ አዎንታዊ ለውጦችን አሳይተዋል። ተጫዋቾቹም እንግዲህ ሮናልዶ ቢቆይ ምርጫቸው እንደሆነ ነው የተነገረ የሚገኘው። የክሪስቲያኖ ሮናልዶ አንድ ዓመት ቆይታ ምን ይመስል ነበር የሚለው ለመመልከት ያከለ ፖርቱጋላዊ ኮከብ ክሪስቲያኖ ሮናልዶ ወደ ቀድሞ ክለቡ ማንቸስተር ዩናይትድ ከተመለሰ በኋላ የተለያዩ ሁነቶች ተፈጥረው እንደነበር የሚታወስ ነው። ለክለቡ ቅርብ የሆኑ የመረጃ ምንጮች በአንድ ዓመት የክለብ ቆይታው የነበሩ አበይት ነጥቦች በማለት የተለያዩ ሁነቶችን ለአንባቢዎች አደርሰዋል። ከእነዚህ መካከልም የክለቡ ጥቂት ኃላፊዎችን ጨምሮ ራፋኤል ቫራን፣ ፖል ፖግባና ክሪስቲያኖ ሮናልዶ የተከላካዩ ሃሪ ማጓየር ወቅታዊ ብቃት ዙሪያ አሰልጣኝ ራልፍ ራኒክን ማናገራቸው ተነግሯል። ሮናልዶ ለአሰልጣኝ ራልፍ ራኒክ ሃሪ ማጓየር ተጠባባቂ ወንበር ላይ መቀመጥ እንዳለበት ሲያሳውቅ፣ አሰልጣኙ በምላሹ ሃሪ ማጓየር በሌለበት በዚህ ጉዳይ ላይ ማውራት ተገቢ ያለመሆኑን ገልጸዋል። አሰልጣኝ ራልፍ ራኒክ በውድድር ዘመኑ አጋማሽ ላይ ክለቡ መሻሻልን ከፈለገ የክሪስቲያኖ ሮናልዶን ተተኪ ማስፈረም እንደሚፈልግ ለክለቡ ቦርድ ጥያቄ አቀርበው ነበር። ኤሪክ ቴንሃግ ሮናልዶ በክለቡ እንዲቆይ ይፈልጉ የነበረ ሲሆን ቡድኑ በብሬንትፎርድ ከደረሰበት ሽንፈት በኋላ የእርሱን መውጣት እንደሚፈቅድ እንደማይቃወም ለክለቡ ቦርድ አሳውቋል። አሁን ላይ በካሪንግተን የልምምድ ማዕከል የቡድኑ አባላት የሮናልዶን የቀድሞ በጎ ተግባር በልምምድ ስፍራ ላይ እያዩ መሆኑ ነው እየተነገረ የሚገኘው። ሉዊስ ሳሃ እንግዲህ ከዚሁ ጋር በተያይዞ ማንቸስተር ዩናይትድ ሮናልዶን በማን መተካት እንዳለበት ሀሳቡን አስፍሯል። አንቶኒ ማርሲያል እሱን ለመተካት አይሆንም፣ እንደማስበው በቅንጅት ሊሆን ይችላል። ነገር ግን አንቶኒ ትልቅ ተጫዋች ነው። ነገር ግን በየአመቱ 25 ጎሎችን ሊሰጥ አይችልም፣ ምክንያቱም እሱ በአንዳንድ ጨዋታዎች ጀብደኝነት ይጎለዋል። ልክ ነው፣ እሱ ሁሉንም ኳሊቲዎች አሉት። እሱን ማየት እንችላለን። ከሊቨርፑል ጋር ተቀይሮ ገብቶ ጥሩ ነገር አሳይቷል። ድንቅ አሲስትም አድርጓል። ችሎታው አለው፣ እሱ ምንም አያጠራጥርም። ነገር ግን ጉዳዩ ወጥ አቋም ስለማሳየት ነው። እናም ለዛ ይመስለኛል ሌላ አጥቂ እየፈለጉ ያሉት። ሮናልዶ የሚለቅ ከሆነ በእርግጠኝነት ከፊት ላይ ጨዋታ
ጨዋታ መግደል የሚችል ተጫዋች ያስፈልጋል። ለክ እንደ ቫኒስትሮይ አይነት ጎልሰር አነፍንፎ ማስቆጠር እንዲሁም ቡርኑ በሚቸገር ጊዜ ለቡርኑ እፎይታ የሚሰጥ ተጫዋች ያስፈልገናል። ምክንያቱም እንደዚህ አይነት ተጫዋቾች በጨዋታው አንድ ድል ብቻ ነው የሚያስፈልጋቸው። ማርሻል ደግሞ እንደዚህ አይነት ተጫዋች አይደለም ሲል ነው ሉዊስ ሳሃ ሐሳቡን የሰጠው። ፓትሪክ ቪየራ ዊልፍሬድ ዛሃን የማጣት ፍርሃት እንደሌለበት ተናግሯል። የክሪስታል ፓላሱ አሰልጣኝ ፓትሪክ ቪየራ የዝውውር ማብቂያው ጊዜ ከመጠናቀቁ በፊት ኮከቡ ተጫዋቹን ዊልፍሬድ ዛሃን ስለማጣት እያሰቡ እንዳልሆነ ገልጿል። ከለንደኑ ተቀናቃኛቸው ቻልሲና አርሰናል ጋር ስሙ የተገናኘው ዊልፍሬድ ዛሃ ከትላንትና በስቲያ ምሽት በፕሪሚየር ሊጉ ከብሬንትፎርድ ጋር 1-1 ሲለያይ በሚያስደንቅ ጎል ለፓላስ ያለውን ጠቀሜታ አጽንኦት ሰጥተዋል። በቅርጹ ላይ የሚገኘው የፊት አጥቂው በፕሪሚየር ሊጉ በዚያ ውድድር ዘመን ባደረጋቸው 4 ጨዋታዎች 4 ጎሎችን ማስቆጠር ችሏል። ፓትሪክ ቪየራ ሐሙስ የዝውውር መስኮቱ ከተዘጋ በኋላ ዛሃ በሴልኸርስት ፓርክ እንደሚቆይ እርግጠኛ እንደሆነ ሲጠየቅ የእሱ የመልቀቅ ሀሳብ ጭንቅላቴ ውስጥ እንኳን አላስቀመጥኩም፣ ራሴን እንኳን ይህንን ጥያቄ አልጠየቅኩትም ብለዋል። በየቀኑ ከሱ ጋር እየሰራሁ ነው፣ እናም እንደዚህ ያለ ነገር አይከሰትም። እርሱ የሚያሳየው ብቸኛው ነገር በሜዳ ላይ ያለውን ተወዳዳሪነት ነው። ለዚህ በጣም ለሚወደው የእግር ኳስ ክለብ ጥሩ እየሰራ ነው ብለዋል። ከሌላ ክለብ የሚመጣ ነገር የለም። ዊልፍሬድ እግር ኳሱን እየተጫወተ ነው፣ በእግር ኳሱ እየተደሰተ ነው። እናም ከስራ አስኪያጅ ወይም ሊቀመንበሩ ከማንም የመጣ ምንም አይነት ነገር የለም። በወረቀቶች ላይ ብዙ ነገሮች በሚታዩበት ወቅት ላይ ነን። እናም ለዊልፍሬድ ዛሃ ምንም አይነት እውነት የለም፣ ይህ ብቻ ነው የምናወራው ሲል ሀሳቡን ሰጥቷል። በቸልሲና በባርሴሎና መካከል ፔር ኤሜሪክ ኦባሚያንግን ለማዘዋወር የሚደረገው ጥብቅ ድርድር ዛሬም ቀጥሏል። ክለቦቹ ከስምምነት ላይ መድረስ ካልቻሉ ከተጫዋቹ ተወካዮች ጋር ስምምነት ላይ መድረስ ይጠበቅበታል። ኦባሚያንግ ሌቦች ወደ ቤቱ በገቡበት ወቅት የመንጋጋ ስብራት አጋጥሞታል፣ እናም ለብዙ ሳምንታት ከሜዳ እንደሚርቅ ይጠበቃል። ይህ በቸልሲ አስተሳሰብ ላይ ምንም ያህል ለውጥ ሊያመጣ እንደማይችል መታየት አለበት። ይህ ዝውውሩ እንደሚያስተጓጉል ምንም አይነት ፍንጭ በአሁኑ ጊዜ የለም እየተባለ ይገኛል። የውሰት ውል ሀሳብ አሁን በቸልሲና በባርሴሎና መካከል ፔር ኤሜሪክ ኦባሚያንግን በተመለከተ ውይይት ውስጥ ገብተዋል እየተባለ ይገኛል። ቸልሲዎች ለባርሴሎናዎች የሕክምና ምርመራውን እንዲያደርግም እየጠየቁ እንደሚገኙ ነው እየተነገረ የሚገኘው። ፔር ኤሜሪክ ኦባሚያንግ ለሁሉም መልእክቶች በጣም አመሰግናለሁ ሲል ሀሳቡን ሰጥቷል። ፔር ኤሜሪክ ኦባሚያንግ ባሳለፍነው ሳምንት መጨረሻ ከቤት ውስጥ እንግዲህ ጥቃት በደረሰበት ወቅት የመንጋጋ ጉዳት እንደደረሰበት አረጋግጧል። የባርሴሎናው የፊት መስመር አጥቂ ኢንስታግራሙ ላይ በሰጠው መግለጫ ጥቃቱን የፈጸሙት ወንጀለኞች መኖሪያ ቤቱን ሰብረው በመግባት ቤተሰቡንና ልጆቹን አስፈራርተዋል ብለዋል። ሄይ ሰዎች፣ ለሁሉም መልእክቶች በጣም አመሰግናለሁ ሲል ነው የጻፈው። እሁድ ምሽት ወደ ቤታችን ገብተው አንዳንድ ነገሮችን ለመስረቅ ሲሉ ቤተሰቤንና ልጆቼን አስፈራሩ። በመንጋጋዬ ላይ ጎዱኝ፣ ነገር ግን በአጭር ጊዜ ውስጥ አገግማለሁ። እናም ፈጣሪ አመሰግናለሁ፣ ማንም ሰው ከባድ ጉዳት አልደረሰበትም ብሏል። የሚሰማን ስሜት ለመረዳትና ለመግለጽ አስቸጋሪ ነው፣ ነገር ግን እንደ ቤተሰብ ይህንን አሸንፈን ከመቼውም ጊዜ የበለጠ ጠንክረን እንቆማለን። ለድጋፉ ሁሉ እናመሰግናለን፣ ለእኛ በእርግጥ ትልቅ ትርጉም አለው ሲል ነው ፔር ኤሜሪክ ኦባሚያንግ ሀሳቡን የሰጠው። የዩሪ ትለማንስ ፈላጊ አርሰናል ብቻ አይደለም ተብሏል። ቀደም ብሎ በዝውውር መስኮቱ አርሰናል ተደራዳሪዎቹን በመጠቀም ከሌስተር ሲቲ ጋር 23 ሚሊዮን ፓውንድ ለመክፈል ፈቃደኛ ሆኖ ንግግር ሲያደርግ ነበር። ሌስተር ሲቲ አሁን ተጫዋቹ ላይ እንቅስቃሴ ለማድረግ 3 የሊግ ክለቦችን እየጠበቀ ነው። ክለቡ ምንም ሆነ ምን በትንሽ ዋጋ የመሸጥ ፍላጎት የለውም ሲል ነው ቤን ጃኮብስ እየዘገበ የሚገኘው። አርሰናል ባለቀ ሰዓትም ቢሆን ወደ ገበያው በመውጣት ጎዶሎን ለመድፈን እየሞከረ ይመስላል። አርሰናል በክረምቱ የዝውውር መስኮት ጥሩ ጊዜን ቢያሳልፍም አሁንም የክንፍና የአማካይ ስፍራ ላይ እጥረት ያለ በመሆኑ ተጫዋቾችን ማስፈረም ይግድ ይላል። አርሰናል በክንፍ ስፍራ ፔድሮ ኔቶን ማስፈረም ቢፈልጉም ወልቭሶች በጠየቁት ገንዘብ ምክንያት ዝውውሩ የማይቻል ሆኗል። በዚህም ትኩረታቸውን ወደ ሙካይሎ ሙድሪክ እንዳደረጉ ቢነገርም አሁን እየወጡ ባሉ መረጃዎች መሰረት አርሰናል ሙድሪክን የሚያስፈርም አይመስልም። በዚህ ሰዓት አርሰናል ቶማስ ፓርቴንና ሞሐመድ ኤልኔኒን በጉዳት አጥቷል። በዚህ ምክንያት አሁን ላይ የአርሰናል ትኩረት የአማካይ ተጫዋቾችን ማስፈረም ብቻ መሆኑ ተነግሯል። በዋናነት ብራዚላዊው የፓልሜራስ አማካይ ዳኒሎ በአርሰናል ቀዳሚ ተመራጭ ሆኖ ተፈልጎ ነበር። ጎል ብራዚል እንደዘገበው ከሆነ አርሰናል ለዳኒሎ ዝውውር 20 ሚሊዮን ዩሮ ማቅረቡ ቢነገርም ፓልሜራሶች ግን በዚህ ሰዓት ተጫዋቹን ማጣት ባለመፈለጋቸው ዝውውር የሚሳካ አይመስልም። ትናንትና ከጣሊያን የወጡ መረጃዎች አርሰናል ፓሬዴስን ለማስፈረም ጥያቄ ቢያቀርብም ፓሬዴስ ከሳምንታት በፊት ከዩቬንቱስ ጋር ተስማምቶ ስለነበር ተጫዋቹ ስምምነቱን ለማክበር ወስኗል። አሁንም የሚፈጠሩ አይታወቅም። አርሰናል በመጨረሻዎቹ ሰዓት በተለይም የአማካይ ተጫዋች ሊያስፈርም ይችላል። ነገር ግን እስካሁን ሰዓት ድረስ ወደ አርሰናል ሊመጣ የተቃረበ ተጫዋች የለም። ቅድሚያ ሰጥተው የሚፈልጉት ተጫዋቾችንም አላወቁም። አሁን እየወጡ የሚገኙ መረጃዎች ከሆነ
ሌስተር በመጨረሻው ዝውውር ሰዓት ለሚመጣ ማንኛውም ክለብ ተጫዋቹን በ25 ሚሊዮን ፓውንድ ለመሸጥ ፍቃደኞች ናቸው። ምናልባትም ከዛ ባነሰ ዋጋ ተጫዋቹን የሚለቁትም ይሆናል ተብሏል። ሊያንድሮ ፓሬዴስ ወደ ዩቬንቱስ ሊያመራ ቃረቡ ተነግሯል። በውሰት ዝውውር ላይ ሙሉ ስምምነት ተደርሷል። በውሉ ላይም 15 ሚሊዮን ዩሮ ቋሚ ክፍያና በ5 ሚሊዮን ዩሮ ተጨማሪ ክፍያ የግዢ አማራጭ ተካቶበታል። ሊያንድሮ ፓሬዴስ ትናንትና የህክምና ምርመራውን ማድረጉን ነው ፋብሪዚዮ ሮማኖ የዘገበው። ቡካዮ ሳካ በአዲሱ ኮንትራት ላይ በአርቴታ ብሩ ተስፋዎች ላይ ሀሳቡን ሰጥቷል። የእሱን እምነት እጋራለሁ። በአርሰናል ቤት ከቡድን አጋሮቼ ከአሰልጣኞችና ከደጋፊዎች ጋር ፍቅር ይሰማኛል። አሰልጣኙ ሁልጊዜም ከኔ ጋር ነው ሲል ነው የተናገረው ቡካዮ ሳካ። ኤቨርተኖች ከማንቸስተር ዩናይትድ ጄምስ ጋርነርን ለማስፈረም 15 ሚሊዮን ፓውንድ ከስምምነት ላይ መድረሳቸውን ቶክ ስፖርት ዘግቧል። ጄምስ ጋርነር ባሳለፍን የውድድር ዘመን በኖቲንግሃም ፎረስት የተሳካ የውሰት ጊዜን ማሳለፍ ችሏል። ይህ ተጫዋች እንግዲህ በማንቸስተር ዩናይትድ እንዲለቅ ፍቃድ ተሰጥቶታል። ነገር ግን ብሩኖ ፈርናንዴስ በዚህ ዝውውር ዙሪያ ተቃውሞ እያሰማ እንደሚገኝ ነው እየተነገረ የሚገኘው። ቶተንሃሞች ሐኪም ዚያሽን ለማዘዋወር ከቸልሲ ጋር እየተነጋገሩ ነው። አያክስም ሞሮኳዊውን ተጫዋች ማስፈረም ይፈልጋል። ነገር ግን ዝውውሩ ስፐርሶች ያሸንፋሉ የሚል እምነት አላቸው። በሁለቱ የለንደን ክለቦች መካከል ድርድር እየተካሄደ ሲሆን ከተጫዋቹ ጋር ያለው ቅድመ ውል ሁኔታ ከወዲሁ እየተካሄደ እንደሆነ ነው ሬሌቮ የተናገረው። ነገር ግን ተጫዋቹ በአያክስ አምስተርዳም የአንቶኒ ተተኪ ተደርጎ እየተመለከተ ይገኛል። ይህንንም ተከትሎ አያክሶች ይህንን ተጫዋች ለማስፈረም እስከ መጨረሻው ሰዓት ድረስ እንደሚፋለሙ ነው በርካቶች እየዘገቡ የሚገኙት። ሌስተር ሲቲ ዩሪ ቴለማንስ ላይ 30 ሚሊዮን ፓውንድ ለጥፎበታል። ከአሁን በፊት አርሰናል ተጫዋቹን የግሉ ለማድረግ 23 ሚሊዮን የመክፈል ፍላጎት ነበረው። ነገር ግን ሁለቱ ቡድኖች በዚህ ዋጋ ወደ ድርድር አላመሩም። አሁን ሶስት የፕሪሚየር ሊግ ክለቦች እሱን ይፈልጋሉ። ሌስተርም እየጠበቀ ነው። ነገር ግን በቅናሽ ዋጋ ተጫዋቹን የመሸጥ ፍላጎት የላቸውም። የዝውውር መስኮቱ ሳይዘጋ የቀይ መስመር ተመላላሽ ለማስፈረም ማንቸስተር ዩናይትዶች ይፈልጋሉ። ለዚህም ቶማስ ሙኒየ እና ሰርጂዮ ደስት ዋነኛ ኢላማዎች ናቸው። ተጫዋቾቹን በውሰት ማግኘት ይቻል ወይም ደግሞ ብዙ ሚሊዮን ፓውንድ ፈሰስ ላደረገው ዩናይትድ ጥሩ ነገር ነው። ዴይሊ ቴሌግራፍ እንደዘገበው ከሁለቱ ተጫዋቾች ደስት ወደ ዩናይትድ የመምጣት እድሉ ከፍተኛ እንደሆነ ከስፔን የሚወጡ መረጃዎች ይጠቁማሉ። አሮን ዋን ቢሳካ ከክሪስታል ፓላስ እና ዌስትሃም የዝውውር ጥያቄ ያገኘ ተጫዋች ነው። በዚህ ቦታ ተጫዋች ከፈረመ ክለቡን ለቆ ይሄዳልም ተብሏል። ኤሲ ሚላን መሸጡ ይፋ ሆኗል። የተጠናቀቀው የውድድር ዘመን የሴሪያ አሸናፊዎቹ ኤሲ ሚላኖች ለሬድ ቦርድ ካፒታል ተቋም መሸጡ ይፋ ተደርጓል። ተቋሙ እንግዲህ 1.2 ቢሊዮን ዩሮ ወጪ በማድረግ ክለቡን ሲገዛ በስምምነቱ ላይ ኒውዮርክ ያንኪስ የተወሰነ ድርሻ እንዳላቸው ታውቋል። ሬድ ቦርድ ካፒታል እንደ አውሮፓውያኑ አቆጣጠር በ2010 የፕሪሚየር ሊግ ክለብ የሆነውን ሊቨርፑልን የገዛውና የቦስተን ሬድ ቦክስ ባለቤት በሆነው በፌንዌይ ስፖርት ቡድን ወይም ኤፍኤስጂ ውስጥ እንግዲህ 10% ድርሻ አላቸው። የላሊጋ የወሩ ምርጥ ተጫዋቾች ይፋ ተደርገዋል። እጩዎቹ ማለት ነው። ከጥቂት ሳምንታት በፊት ጅማሮን ያደረገው የስፓኒሽ ላሊጋ ውድድር የወርሃ ነሐሴ ምርጥ ተጫዋቾችን እጩዎች ይፋ አድርጓል። በዚህ መሰረት ቦርጃ ኢግሌሲያስ፣ ሮበርት ሌቫንዶስኪ፣ ቪኒሲየስ ጁኒየር፣ ጌሮ ሩሊ፣ ኢያጎ አስፓስ እና ኢሚ አቪላ እንዲሁም ደግሞ ካንግ ኢንሊ በእጩ ዝርዝር ውስጥ መካተታቸው ተነግሯል። ከዚሁ ከምርጫ ጋር በተያያዘ እንግዲህ ማንቸስተር ዩናይትዶችም የነሐሴ ወር ምርጥ ተጫዋቾችን እጩዎች ይፋ አድርገዋል። በዚህ መሰረትም ሊሳንድሮ ማርቲኔስ፣ ታይለር ማላሲያ እና ራፋኤል ቫራን በወሩ እጩ ተጫዋቾች ውስጥ የተካተቱ ተጫዋቾች ናቸው። የተወደዳችሁና የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምጽፉልንም ከልብ አድርገን እናመሰግናለን። መረጃዎቹን ወደ እናንተ እያደረስኩ የነበርኩት እኔ ፏድ ባህሩ ከሌሎች ባልደረቦቼ ጋር በጋራ በመሆን ነው። ለቻናላችን አዲስ ከሆናችሁ ሰብስክራይብ ማድረጋችሁን አትርሱ። ቪዲዮአችንንም ላይክ እያደረጋችሁ እንድታበረታቱን በአክብሮት እንጠይቃለን። ይህን አድርጉ፣ ይህን ጨምሩ የምትሉትንም ኮሜንት ቦክስ ላይ ልጽፉልን ትችላላችሁ። እኛም አሪፍ የምንላቸውን ኮሜንቶች መልሰን ወደ እናንተ የምናደርስ ነው የሚሆነው። በምሽቱ ፕሮግራማችን በርካታ የዝውውር ዜናዎችን ይዘን እንመለሳለን። አብራችሁኝ እንድትቆዩ ነው በአክብሮት በዛኛው ፕሮግራሜ ላይ የምጠይቀው። ስላደመጣችሁኝ ከልብ አመሰገንኩኝ። ፉአድ ባህሩ ከእናንተ ጋር ቆየሁኝ። ዛሬ ምሽት በኪንግ ፓወር ስቴዲየም ሌስተር ሲቲ ከማንቸስተር ዩናይትድ ጋር ምሽት 4 ላይ ጨዋታቸውን ያደርጋሉ። የዝውውር መስኮቱ ዛሬ ሌሊት ላይ ይጠናቀቃል። ስለነሱም በስፋት በበኋላው ፕሮግራማችን ላይ ዳግም ተመልሰን እንገናኝበታለን። ፉአድ ባህሩ ከእናንተ ጋር ቆየሁኝ። ወዳችሁ ያለው መልካም ጊዜ እንዲሆንላችሁም የአክብሮት ምኞቴ ነው። መልካም ቀን ይሁንላችሁ።